እንደ መላእክት ነው ወላሂ እኔ ከየት እንደመጣ አላውቅም። ልክ መንገድ ያሰድ ስምህ ያንተ ስም ሐምዛ ነው አቡበከር አይደለም የሚል ጆሮዬ ላይ ጥልቃል። በቃ አሁን አንተ አባቴ የሆነ ጫማ ይገዛልኛል ብለህ ይቂናለህ፣ ነገ ጧት ጫማ ይገዛልኛል ብለህ ወስነሃል። እናትና አባት አይዋሹም። አላህም ደግሞ ከእናትም ከአባትም ከራሴ ከነፍሴ በላይ አላህን የዚችን ያክል አልጠራጠረም። አላህን ይሄን ታረግልኛለህ አላህ ወብዬ ካልኩኝ ደቂቃ አያልፍም እየሮረጠ እያክተፈተፈ ያመጣው። ግን እዛም ላይ ደግሞ አልሐምዱሊላህ በጌታዬን እያመሰገንኩት እያለ ሲጨምርልኝ ነው እንጂ ሲያጎል አላየሁትም። ከላይ እዚችን ያክል አልጠራጠርም። ቢገለኝ ደግሞ እስካሁን የሚገለኝ ነው። እንደምድን እርግጠኛ ነኝ። አቋል ጫማ ማርግ ያውኛል። አንዳንዱ ፈጣሪን እንድታማረው ይገፋፋል። በላይ ደርሰ እንደሆነ አላህ ጋር ይንደሃል። ሳባርጉታቻ ያደርሳል። አላህን እያመሰገንኩ ነው። ተሸከምልኝ ሳትለው ያዘኝ ዘሌ ሳትለው ገና ይጊዜ እንዲህ የሚላለ የሰው ልጅ ካለለው እውነቱን ልንገር ዝቅ ያለ ነው። እውነቱን ልንገር እኔ እዚህ ሚዲያ ላይ ስመጣ እኔ እየለመንኩ አይደለም። በቃ አላህ ያረግልኛል። አለምንም ጥርጥር ነገር ያለ 3 ጊዜ ድፍንፍና አድርጌ የምነግርህ ነገር ከህዝቡን ከማንም አልከጅም። አላህ አለምንም ጥርጥር ያረግልኛል። በቃ እንደሚያሽረኝ እርግጠኛ ነኝ። ቤትም እንደሚሰጠኝ እርግጠኛ ነኝ። ከማንም በላይ እንደምሆን እርግጠኛ ነኝ። አላህ ደግሞ ፈተና አብቅቷል የሚል ወቅት ይመስለኛል አሁን በቃ ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደተለመደው ዛሬም ሳምንታችንን ጠብቀን በሙባረክ ፖድካስት በአዲስ እንግዳ ተገኝተናል። የዛሬ እንግዳችን እንግዲህ ለየት ባለ መልኩ የሰሞኑን አነጋጋሪ የሆነውን እንግዳ ይዘን መተናል። እንግዳችን ሐምዛ ነው። ሐምዛ ጥሪያችንን አክብረ እዚህ ድረስ እንግዳችን ሆነ ለመገኘት ፍቃደኛ ስለሆንክ በአላህ ስም በተመልካቾች ስም እጅግ አድርጌ አመሰግናለሁ። እሺ አላህ ይስጥልኝ። አመሰግናለሁ። መርሐባ። ጥሩ ነገር ቆንጆ ነገር ለተመልካቾች ምናደርስ ይሆናል። እስቲ ከውልደትን ጀምርና የት ተወለድክ? እንዴት ነው? በርበሬ ወንዝ ኮምቦልቻ ነው የተወለድከው? ኦኬ። እዛው ነው እድገትህ? እንዴት ነው እድገትህ? በልጅነት ምን አይነት ልጅ ነበርክ? እንዴት ነበር? አዎ ዱርዬ ነኝ። ዱርዬ? አዎ እደባደባለሁ ምናምን። ኦኬ። በቃ ዱርዬ ነኝ። እዛው ዱርዬ ነኝ። ኦኬ። ትምህርት እንዴት ነው? ትምህርት አልተማርኩም። ቂራአትስ? አላውቅም። አታውቅም? አንድ ነገር እናንሳ። እሺ። በተለይ ደግሞ ከስንት አመት ጀምሮ ነው በህይወትህ ላይ መንፈሳዊ የሆነ አይደል እርምጃ ወስደሃል አይደል? ወደሞ ከክርስትና ወደ እስልምና ነው። እስቲ ስለሱ አጫውተኝ። እንዴት እንደዚህ አይነት ውሳኔ ልትወስን ቻልክ? ያው ድሮ ነው። ምክንያቱስ ምንድነው? ምክንያቱ እንግዲህ አንድ አባት አሉኝ። አባቴ ስለ ያው አባት አይደለም። ያው በቃ አባቴ የምላቸው የምወዳቸው ትልቅ ሸህ አሉ። እሳቸውም ሀጂ አህመድ ቢያን አህመድ ይባላሉ። 25 ጊዜ ሀጅ አድርገዋል። ከዛ በቃ 30 ጊዜ ነበር ሀጅ አርጎ የተባሉትና 25ኛው ላይ ወደቁ። አልቻሉም። ሀጂ አህመድ ቢያን አህመድ ይባላሉ። ኦኬ። እዛው ኮምቦልቻ? አዎ። እና እሳቸው መጡ። መቼም አላህ ደግሞ እሳቸውን በእሳቸው ሰበብ አድርጎ እሳቸውን አላህ አስተዋወቀኝ። ሰበቡ በእሳቸው ነው። ስንት አመት ነበር ያኔ? በዛኔ እንግዲህ በቃ ደህና ነኝ፣ ብዙም ደህና ነኝ። በቃ ልጅ ነኝም ደህና ነኝ። ከዛ በእሳቸው ሰበብ ነው? አዎ በእሳቸው ሰበብ። ከዛስ በኋላ ከሰለምክ በኋላስ የሰው ማህበረሰቡ የኖርክበት ቤተሰብ ምናምን? መጀመሪያ ህፃኑኝ ከቤት የወጣሁኝ አላህ እንደሚያውቀው ማለት ነው። በፊት ወጣሁ ከአባቴ ተደባብሬ ወጣሁና በቃ ቤት ተከራይቼ ነበር የምኖረው። ሊስትሮ ነበር የምሰራው። ሊስትሮ እየሰራው ቤት ኪራይ ከፍላለሁ። እንደገና ቢያንስ ወደ 5 አመት 6 አመት ኖሬያለሁ ቤት ተከራይቼ ብቻዬን ሊስትሮ እየሰራሁኝ ከፍላለሁኝ። በቃ ህይወቴን በዛ እንትን እላለሁ። ከዛ በኋላ አላህ ሰበብ አድርጎት 2 ልጆች አስልሙኝ እያልኩ ነበርና በነገራችን ላይ በቃ እንየዋለ የመጀመሪያውንም በቃ ካላ ነው። ማንም የነገረኝ የለም። ሰውም ላስልም ያለኝ የለም። በቃ ትእዛዙ ከላይ ነው። በቃ አስልሙኝ ብያልኩኝ 2 እንዲሁ ማለት ነው። አዎ በቃ ዝም ብዬ አስልሙኝ አልኩኝ። 2 ልጆች አሰለሙኝ። ከዛ በኋላ እነሱን አላምን ስል እየቀለዱ መስሎ ልጅነትም ስላለ አሁን ትልቅ ሸህ ነበሩ ሀጂ አህመድ ቢያን የሚባሉ እሳቸውን እወዳለሁ።
እሳቸውን ካድማለሁ። በቃ እንደ አባቴ ነው ብዬን ከአባትም በላይ ነው የምወዳቸው። አሁንም ድረስ በህይወት የማረሳቸው እሳቸው ናቸው። ከዛ እንደገና እስልምናውን በሳቸው ከዛ አስልሙኛ እኔ መጀመሪያው ሙስሊም ነበር አድርገው የሚቆጥሩኝ እሳቸው። ከዛ አባቴ ሀጂ አስልሙኝ አልኳቸው። ላኢላሀ ኢለላህ መጀመሪያ ምን ነበር ክርስቲያን ነኝ እኮ ምናምን አልኳቸው። ከዛ እኔ አባት አሰልም ይሄል እንዴ ታዲያ እኮ ሲሰለም እኮ በግ ይታረዳል፣ ዶሮ ይታረዳል አለ። ሁሉንም ምን ያደርግልሃል አሉ። ከዛ አንድ ታቦልቡልና ናት አላህ ይዘንላትና መየ ካላባት ቡና አስጣቸውና ብላ ቡና እንኳን በየቡና ጠጡ ብዬ ሰጣቸው። አልጋቸው ላይ ላንተሳሉ ልጅ ቡና አይጠጣም አልኳቸው። ከዛ አንዴ ነው ፉት ያሉት እቺ መዳኔና ጠጣሉ ያችን ቡና። ከዛ በቃ በዛው አላህ መሸም በዛሽ መዳኔና ብለው ሻሃዳው ቀድሞ ደርሷል በዛው። ከዛ እሳቸው በዛው ነው ያሰለሙኝ። ስምህ ማን ነበር? ስሜ ታምራት። ታምራት አትበሉኝ የሚል ቪዲዮም አንድ ሰው ብሎ ተናድጄ ታምራት ማን ያልከኝ በቃ አላህን ተፈሩ እንደሆነ ሀምዛ ነው ስሜ። በቃ ሀምዛ በሉኝ በቃ። ሀምዛ ያሉህ ማን ናቸው? ሀምዛ ያሉኝ ማንም አላወጣልኝ ማንም። እነዛ ሁለት ልጆች አስልምናል ብለው ያሉኝ አቡበከር ብለው ነበር ያወጡልኝ። ከዛ በቃ ልክ አበየ እንዳሰለሙኝ ተነስቼ ከዛ አንድ የሰፈራችን ልጅ አለ ሰይር መርዞ የሚባል አንደኛ ጓደኛ አለ። እሱ ደርሼ ስመለስ ስሜ አቡበከር ነው እያልኩ ሲሄድ ልክ እንደ መላእክት ነው ወላሂ። እኔ ከየት እንደመጣ አላውቅም። ልክ መንገድ ያስል ስምህ ያንተ ስም ሀምዛ ነው አቡበከር አይደለም የሚል ጆሮዬ ላይ ጥልቅ አለ። ከዛ ወዝ ቢላህ ምን ሸይጣን ነው እንደው ብዬ ወደ ራሴ ተመለስ። አሁንም ስምህ ሀምዛ ነው። ከዛ አላህ ህልም ሲያሳየኝ ስሜ ሀምዛ ነው። በዛው ደመጀመ ሀምዛ በሚል መታወቂያውም ላይ ምኑም ላይ ሀምዛ ነው። ሁሉም ላይ ሀምዛ ነው። እሺ ከዛስ በኋላ እንዴ ለምሳሌ መጀመሪያ አካባቢ ከሰለምክ በኋላ ከሳቸው ጋር እንዴት ነው ዒባዳውን ምናምን እንዴት እንትናልክ? በቃ የመጀመሪያ ሰላትህን እስቲ ንገረኝ። ከሰገድክ ልክ ከሰለምክ በኋላ አሻዱ ላይ ለላ አሻዱ አነ መሐመድ ረሱላህ አላህ አንድ ነው መሐመድ መላእክተኛ ነው በል ተባልኩ። ይሄን አልኩኝ። ከዛስ የመጀመሪያው ሰላት ስትሰግድ በቃ የሆነ በቃ የደስ ነገር በቃ ገና የተወለደ ህፃን ልጅ እንደዛ በቃ ምንም ነገር እንትን የለውል ምንም ነገር በቃ ጥርት ገና የተወለደ እንደዛ ነገር ነው እንትን ያለኝ ውስጤ። ከዛ በኋላ ያው ከሰለምክ በኋላ ምንም የገጠመህ ችግር የለም? እንደው ምንም ነገር የለም። ከሰፈርም ምንም ነገር የለም። የሚያስቸግሩ ሰዎች የሉም። አንድ ሰው ነው የማስታውሰው። ቤት ተከራይቼ ያለሁኝ ቤት የጎርፍ ገባብኝና ከዛ ላስቲክ ነበር አንጥፌ ተኛሁ። ታስታውሳለሁ? ዳር እስከ ዳር ላስቲክ አንጥፌ ተኝቼ ቅርጫት እዛች ጋር አለኝና አንጥፌ እንደዚህ ብዬ ኃይለኛ ዝናብ ጣለ ሞላ። ከዛ ሽንቴ መጥቶኝ ለካ ቤቱ ሞልቶ እዚህ ድረስ ሞልቷል ውሃው። እኔ አላቅም። ለሊት ብድግስል እንደዚህ ሳረገው እዚህ ድረስ ሰምጫለሁ። ከዛ እስከነ ላስቲኩ እስከነ ፍራሽ ወደ ላይ አርጎኛል። በእጅ እንደዚህ ስጫ ነው ስምጣለ እንትን አለ። ውራ ያልኩኝ ጮኩኝ። እዛ ጎረቤቱ ድብልቅልቅ አለ። አላህ ወል ከዛ መካከል ላይ እናቋረኩና ሳቄን ለቀኩት። አላህ ፈተና እየፈተነ ነው አልኩኝና አላህ አልሐምዱሊላህ ብዬ ከዛ ሳኩኝ። እቺ አሁን ቤት ውስጥ ነው እቺማ ሊስትሮ ሰርች አሁን የሰራኋት ነው። እቺ ገና እንደሰለምኩኝ ከዛ ትልቅ የቤት ተከራይተውልኝ ነበር ሙስሊሞቹ እና እዛ ቤት የኖርክ እንደ ያለ መከራና ችግር ደርሶብኝ ነበር። ከዛ ሊስትሮ ሰራሁትና አጠራቀምኩና ጫማ ቤት ከፍታለሁ ምናምን አልኩኝ። ሳስበው ደግሞ የቤት ኪራይ ደግሞ በጣም የ6 ወር ምናምን በጣም ተጨነቄ ነበርና ስንት ነበር ኪራይ? በቃ አላስተኛኝ እያለ ሰውዬው ክፈል እያለ በደረቅ ላይና በእንቅልፍ ሳልጠግብ የምወጣው እና ይሄን ጫማ ቤት ከመከፈል ለምን አንድ 4 ማገር ገዝቼ ቆርቆሮ ገዝቼ ለምን እዚች ላይ ለምን አላድርም ምን ይሉኛል ብዬ ገደል ሽንት ይሸናበት ነበር። ቆፈር አድርጌ እስከዛ አንድ ጎረቤት አለኝ እስከዛ ድረስ ድልድል አድርጌ እዛች ላይ ቤት ሰርቼ ቁጫ ለጫማው መስሪያ ደግሞ አላህ ያመጣዋል ብዬ አላህን እጄ እንትን አልኩ። ከዛ ዙሪያውን ውሃ ልክ ምናምን አደረኩኝ። የቤት ኪራይ ያለብኝ አሁን እስከምጠግብ ተኛለሁ። ደስ አለኝ። አላህም ደግሞ እያሯሯጠ ርዝቅ አመጣ። ከዛ በቃ ብቻ አልሐምዱሊላህ። ከሰለምኩ በኋላ በእስልምናው ምንድነው እስቲ ምንድነው የሚሰማ? አሁን በቃ ደስታ ይሰማኛል። ወኔ ጀግንነት በቃ ያላህ ጀግንነት በቃ ጥርጥር የሌለው ነገር። ምንድነው ያገኘው ጥቅም? በጣም ትልቅ ጥቅም ነው ያገኘሁት። በቃ ይሄ ነው ብዬ የማልገልጸው ነገር ገባ።
አሁን አላህ የሆነ ነገር ጥሩ ነገር እንትን ይልህለ በቃ አሁን አንተ አባቴ የሆነ ጫማ ይገዛልኛል ብለህ ይቂን አለህ ነገ ጧት ጫማ ይገዛልኛል ብለህ ወስነሃል እናትና አባት አይዋሹም አላህም ደግሞ ከእናትም ከአባትም ከራሴ ከነፍሴ በላይ አላህን ይዝችን ያከራል ተራጠረው አላህን ይሄን ታረግልኛለህ አላህ ወብዬ ካልኩኝ ያረግልህ ደቂቃ ያልፍም እየሮሮጠ እያክተፈተፈ ያመጣው ግን እዛም ላይ ደግሞ አልহামዱሊላህ በጌታዬን ሲያመሰገንኩት ይያል ሲጨምርልኝ ነው እንጂ ሲያጎል አላየሁትም አሁን በምን ላይ ነው ያለው ያቺ ሱቅ ምንድነች የማን ሱቅ ነች ቪዲዮ የምትሰራበት እሷ ጓደኛዬ እሷ እህቴ ናት የሷ ሱቅ ነች አሁን አንተ ምንድነው የምትሰራው በቃ ምንም አልሰራም እግሬን እያመመኝ ስለሆነ አሁን አቋርጬዋለሁ እግሬ በጣም እየከበደኝ ነው ምንድነው የእግርህ ችግር በቃ ይሄ ኦፕሬሽን መሆን አለበት ይሄ ኦኬ ይሄ በጣም አብጧል ይሄ እግሬ ማለት ነው ሳስተኛው እንደዚህ ተንፈስ ይላል ውጭ ሀገር ራሱ ቀዶ ህክምና ይደረግና ብለው ነበር አቅምም የለኝም እዛ ድረስ እኔም ራስ የታከምከው ታከም ያላቀም እኔ በቃ ማለት ሐኪም ምን የማላህ ነው ይቅርታ አድርግልኝ ዶክተር ነክቶኛል ሲያብጥ ምናምን ኤሌፋንታሲስ ነው ብለው ነው ኤሌፋንታሲስ ነው ብለው ቺፌ ነበር መጀመሪያ ድሮ በልጅነቴ ትምህርት እየተማርኩ ብር ተዋጥቶ ቦር ወሰዱኝ ከልጅነት ጀምሮ ነው እንዴ ከዛ እግሩ ይቆረስ ሲል እኔ አልቆረጥም ፈጣሪ ሰራውን ሰው እንደጀመረ እንትን ይበል እኔ ጎኔ ሰው የለኝም የተንፋቀኩማ እኔ አልበላም ምናምን ብዬት ተውኩት እዚሁ ያላህ ነገር በጣም ያመኝ ነበር በጣም እንቅልፍ አልተኛም ማብራት እንዲበርሶልኝ ነበር በቃ መተኛው በቃ በእግሬ ውስጥ የሆነ ነገር ይሄድብኛል አሁን አላህ የሻሃዳ ቢየሰስ እንትን ስል ያ ውስጡን የሚረብሸኝ የሚሄድብኝ ነገር የለም ድምጽ የለም እኔ እልም አለ በቃ አሁን እንደ ሰው ራገጣለሁ እንደ ሰው ሄዳለሁ ግን እብጠቱ እንዳለ እብጠቱ ጣቶች አሉ እንደዚህ ቁስል ምናምን አለው ምንም ቁስል የለም በቃ ደረቅ ነው እንዳንተ ሆኖ እንደዚህ በቃ ንፈት ነው እንጂ ውስጡ ያለው ስሜት ምናምን የለም ምንም ነገር የለም ድሮ በጣም ይሰማ አሁን ምንም ነገር የለም በቃ እንደ ልብ ሄዳለሁ ግን ሳስተኛው ግን ቀጥን ይላል እንደዚህ ተንፈስ ይላል ቀጥን ይላል ሲተኛ እንደዚህ ሳስተኛው ልክ እንደ ንፋፊት እንደሚነፋው ተንፈስ ይላል እንደዚህ ርቀት በቦታ መሄድ ደግሞ መጓዝ አልችልም ከዛ መልሶ እንትን ይላል ስብስብልና እዚህ ቀራሮታለሁ እዚህ በ3 አመት በ4 አመት ይነሳ እዛ ጋር እዚህ ፍረንትቴ ላይ ያ ሲነሳ ደግሞ መሄድ አልችልም እንደዚህ አጎንብሼ ነው የሚሄደው በ4 አመት ምናምን ይነሳል በየ4 አመቱ ማለት ነው ርቀታው በቃ እንደ ሰው ልህር ብዬ እንትን አልችልም በቃ ምንም አይነት እንትን የለውም ህመም የለውም በቃ በጣም ይከብደኛል በቃ አሁን እኔ እንደው አላህ ብሎት አሁን ከዚህ ከእንትን እንደመጣው ኦፕሬሽን ይደረጋል ብለዋል በነገራችን ላይ እስከዛሬ ምን እየፈራሁ ነው ያው በልብስ ሱሪ ስለብስ ራሱ እንደዚህ ቬል እያስተረኩ ነው ጎንና ጎኑ እየተጨመረ እንደዚህ ወሽመጥ እየገባ ከዛ በቃ ይሄ ግሬ አሁን ወላሂ ባሳይ በጣም እንትን ይላል ይሄ እስከዚህ ድረስ ደህና ነው ከዚህ በላይ ግን በቃ ለስለስ ያለ ነው በቃ ይሄ ለስለስ ያለ ነው ቁስለት የለውም ግን ጣቶች ደግሞ አሉ እንደዚህ አርጌ ባሳይ ጣቶች አሉ በቃ አሁን ከዛ ካጅ እንደመጣው እንደዚህ ቅርፍት አርገው እንዲያነሱልኝ አሁን የማለ በቃ ወደ ኋላ ያስቀረኝ ህግሪ ነው ቅርፍ ነገር ነው አዎ በቃ ሰው ሲነግረኝ የሆነ እንደንትን ነገር ነው አሉኝ እዛ ሀርቦ ፍሎ ሀየሞክ እንደ ልጋግ ነው ግን ብዙ ብር ይላል እንጂ ይሄ መነሳት የሚችል ነው ጣቶች እኮ አሉ ግልብጫ ባሳይ ጣቶች አሉ ጥፍሮች አሉ አምስቱ እንደ ድንጋይ ነው በቃ አላህ እንዲ አርጎ የጣደብኛል በተለይ አሁን ከዚህ ከግርህ ጋር ምናምን ተያይዞ ምንድነው የደረሰብህ ነገር እግሬ ሽፌ ነበር መጀመሪያ እና በቃ ሱሪ ሳረግ ራሱ ማለት ነው እግሬ ያዣል ሽፌ ነበር ዝም ብራሱ ሊህው ይያለ የለበስኩት ሱሪ ይረጥብ ነበር ሽፌ ማለት ያሻክካል ጨረቃ ሲወጣ ይቆስላል ሱሪህን ደግሞ ጥብቅ ያረጋዋል ሱሪን ስታወጣው ደግሞ ጥብቅ ብሎብህ በስንት ጉን እንደዚህ ያላቀነ የምታወጣው በዛ ላይ ደግሞ እምልህ አሁን ከቤት አልወጣም ነበር የሆነ ጭራ ነገር ይዤ ቁጭል ነበር ውጭ ላይ ሰውና ለማየት ማለት ነው በቃ ከሰው ሸሽቼ ማለት ነው በቃ በየልንገር በቃ ቤተሰቦች ራሱ ማለት ነው ቤተሰቦች አይደሉኝም በል እስከምባል ድረስ ደርሻው ነው ልንገር
በዚሁ በጤናዬ ማለት ነው። ወላሂ አብረውኝ የተፈጠሩት የኔ ቤተሰቦች አይደለም ቢጠይቁ እንኳን ቤተሰቦች ናቸው እንዳታ የተባልኩበት ጊዜ አለ። እስከ ህይወት ላይ ማረሰው አብረን የተወለድ ነው ከአንድ እናት ማለት ነው። ግን ወዲ ሻለው ግን አላህ እሱ የሰራውን እሱ ነው የሚያፈርሰው። እንደው ብቻም በየልንገር ማንም በቃ እናቴም በለው ማንም አባብሽ እንደው ጓደኞቼ ብለው የራቁኝ ተጠየፉላ የናቁላ ማለት ነው። በቃ ጫማ አርጌውኝ እኔ ደግሞ ወላሂ ቢላህ መነግር ማለት ነው ካላይ እዚችን ያከልን አልጠራጠርም። ቢገለይ ደግሞ እስካሁን የሚገለይ ነበር እንደምድን እርግጠኛ ነኝ። አቋል ጫማ ማርጌውኛል እርግጠኛ ነኝ። ግን አላህ ደግሞ ያን ፈተና ሲያመጣብህ ያን ፈተና እስከምችል ድረስ ሰው ጥሩ አይናገርም። አንተን አይቶ እንደዚህ በቃ ፊት ይነሰዋል። በቃ ፊታቸውን እንዲህ ብለው እንትን ይለዋል። አንተ አመመኝ በቃ ተሸከሙ ሊሳተላቸው አንተን አይቶ እንደዚህ ጥይፍ ብለው እንደዚህ የሚሉበት ወቅት አለ ሴቱም ወንዱ። ከዛ እንደዚህ ራሴን መለከትና በቃ እንደዚህ ተክዝና በቃ አለቅሳለሁ። ብቻ ተው የሆነ ይሁን ምንድነው እንትኑ ምን ማለት ልክ እንደዛ ሲሉና በአላህ ላይ በቃ ይሰማኛልና በጣም አለቅሳለሁ። ግን በዛኔ አሁን የሚሰማኝ ምንድነው ያም የነበር ይዛኔ አሁን እንኳን እንደዚህ ያለችው አይደለም ማለት ነው። እንደዚህ ነፍጣ ቢገልመጣ ብታይ እንደዚህችን አክል አልቆጥራት ገባ ከበደኝ እንጂ ውስጤ ጤነኛ ነው ይታወቀኛል። ከእስልምናው በኋላ በእስልምና አይመስልኝም። በእስልምና ሁሉም ይወደዋል ደስ ብሎታል በነገራችን ላይ ማለት ነው። ወላሂ ሙስሊሙም ክርስቲያኑም በቃ ሁሉም ለኔ ያለው ፍቅር ለኔ ጥሩነት አላቸው። በቃ ሲከፋኛ ይወዱ ወላሂ የኔ ማግኘት ደስ ይላቸዋል። ግን አንዳንድ አሉ ደግሞ ካላህ ረህመት የሚያስወጡ ሞራልን ንክት አድርገው ባንዴ ቀጭ ሊያረጉ የሚሞክሩ ሰዎች አሉ። አዎ ከዛ እንደዛ ብሎ ሲናገሩ መልሰህ ምንድነው ለነሱ ምንድነው የምትመልሰው ለነሱ? እንደ ወላሂ ጥሩ ልባላ ይስጣቸው ነው የምለው። ወላሂ ጥሩ ነገር እመኝላቸዋለሁ። መመኝላቸው ምንድነው ብትለይ ከማንም በላይ አላህ ያርጋቸው። በቃ ሀብታምም ማለት እንደው ይያቸውን አላህ ያርግላቸው። ወላሂ ትልቅም አላህ ያርጋቸው። የዚችን አክል መጥፎ አላስብም ያልወድም በእስልምናውም በህመሙም በምኑም በቃ እነሱን ጫማ አርጌ በቃ እንደው አላህ መሸም በቃ ያሳይን። ዙለይካን አይተሃል? ያችን ባልቴ ጥርሷን ወልቅልቅ ያለውን አላህ Subhanahu Wa Ta'ala እንደዛ ሲሰራት በነብዩ ላይ ሰበብ አድርጎት ሁሉንም ምን ያረግልሃለሁኝ ብሎ አልነፈገውም እኮ አላህ መርሃባ አላህ ነው ያለው። እንደዛ ልክ እንደዛ እንደወጣኔንም አላህ መሸልቀቅ ከብዶት አይደል እንደዛ አላህ አድርጎ መቼም ይሁን ነው ኢንሻአላህ። ሁሉም የረገጠ ይሁላ መቼም ደነኛ ሆኜ ይመልከቱ ነው ወላሂ። ግን አንገቴ ቢቆረጥ ይቅርታ አርግልኝ እግሬን አላስቆርጥም ብሞት ይሻለኛል ማለት በምን እንደሆነ ታውቃለህ? ውስጤ በቃ እግሬ ይታየኛል። ይሄ እግሬ እንደዚህ እንዳለ ላንተ አብጦ ነው የሚታየው። ለኔ ግን የሚታየኝ እንዳንተ ይሄ እግሬ የለም ኖርማል እንዳለ ኖርማል እግር ነው በቃ እንደዚህ የሚታየኝ። እዚህ ላይ የሚታየኝ እንደዛ ነው። ለሰው ደግሞ የሚታየው ይሄ አበጠው ነው የሚታየው። ለኔ ደግሞ የሚታየኝ ደግሞ እንደዚህ ንጹህ ሆኖ እንደዚህ ነው የሚታየኝ። አላህ ምስክሬ ነው የሚታየኝ። አሁን አንዳንድ ሰው በቃ እንደው ወይኔ ይላል በቃ ያዩ ጊዜ እንደው ሸሸት ብርግግ ይላሉ። ከዛ እንደዚህ ብዬ ድንግጥ እላለሁ። መስጂድስ ምናምንስ መስጊድን የሰግጄ አላቅም ሰውን አዛ እንዳላረግ ይያልኩ። ኦኬ ለምን እንደሆነ ታውቃለህ? አላህ የጣለብኝን ፈተና ራሴ ነው መቻል ያለብኝ። ምሳሌ ይሄ መስገጃ ነው ብዙ ዑለማ ሊገባ ይችላል። እኔ አንድ ይሁዱ አርጌ ገብቼ በሰግር ሁለተኛ አሁን አንዳንዱ ሰው ደስ ላይለው ይችላል ገባ አላህ ያመጣብህን ፈተና በውስጥ ነው መያዝ ያለብህ። ሌላው ጁማ ሲሄዱን የጁማ አልሄድም አዛላ ለማድረግ ነው። አዎ ለምንድነው የማትሄዱ የሚሉ ሲሉኝ ምክንያቴን አላህ ያውቀዋል እላለሁ። እነሱ ጋር ሶላት ሰግድ በቃ አይተውኝ የሚሩቁኝ ሁላ ይመስለኛል። ሁለት ደግሞ ያ ልጅ እየመጣ እየሰገደ ነው ብለው አንዳንድ አሁን ትልልቅ ሰው ሊመጡ ይችላል። ባላህ ስራ አልገባም። እነዛ ሰዎች አሁን ሊቀሩ ይችላሉ። ለሰውኔ ደግሞ አዛሁኝ ደግሞ አላህ እንዳይኮነን እንዳይቀጣይ ይፈራል። ከሁላ አደብዬ ወዶ አርጌ ቤቴ በሰግድ ሳብዬ መስገጃን አንጥፌ ነው ቤቴ የምሰግደው። በሰላት ጉዳይ ላይ አንድ መልእክት ብታስተላልፍ በዚሁ ደስ ይለኛል። ወላሂ አላህ Subhanahu Wa Ta'ala በቃ አንድ ጀግናውን ይወዳል። ሁለት ደግሞ ረሱል ሰለላሁ ዐለይሂ ወሰለም አምስቱን አውቃ ሶላት የማይሰግድ የኔ ኡመት አይደለም ብለዋል።
ሰውየው ሶላቱን ሰግዶ ያ ረቢ ካለ ወላሂ አዚም አላህ Subhanahu Ta'ala አይነፍገውም የዚችን ያክል ውስጥህ መጠራጠር የለብህም አላህ እውራ ሙራ እኮ የሚቀልብ ጌታ ነው አይደል ከየትም አንጥቶ ያንና ሙራ የሚቀልበው አላህ ነው ቤት የሚሄድ በደና በመኪና የሚደን ባየር የሚደን በደና እንድንገባ የሚያደርገን አላህ ነው እንዴ ሰውየው እንዴት አላህን እንዴት ይረሳል በቃ ሰውየው ሶላቱን ከሰገደ አምስቱን አውቃት ሶላት አላህ ይናርጋ ያለውን ነገር ካረገ ወላሂ ቢላሂ ጌታዬን አላህ አላፈረበት የሚያረግልታል ጥርጥር ልብ ውስጥ ማስገባት የለበት አላህ ጀግናውን ይወዳል ለሙስሊም ወንድሞች የምለው በቃ አደራ አምላቸው ሶላቱን ስገዱ አላህ ያደርጋል በቃ ይቂን ይኖራችሁ ወላሂ በቃ ለኔ ያረጋል ለእናንተ የሚያረጋል ምንም እንዳትጠራጠሩ ነው የምለው ወላሂ አላህ ያረጋል ሰላት አይከለክልህም እግሬ እንደው እንደ ሰው ሰግዳለሁ ሶላት እንኳን እቆማለሁ ግን ለመሮጥ ይዘኛል ኦኬ ለመሮጥ የሆነ ሙቀጫ እዚህ ላይ እግር ላይ እንደታሰረ ድብድግ እንደምታረገው በቃ አስር እንዳረገኝ እንደዛ ማንሳት አልችልም አሁን እቺ እግሬን ቀርፈ ቢያረጓት በቢሏ ማለት ነው ይደረጋል ኢንሻአላህ ማንንም አይቀድመኝም ወላሂ እኔ እንደው ያላህ እንደግነ ነው የምነግር እንደዚህ ሙኝ ራሱ እግሬ እንደዚህ ትንፍስፍስ ብሎ ትንሽ የተወሰነ ቦታም ራሱ ሮጣል ግን ይዞኛል ከስር ይዞኛል ገባ እንደዚህ እዛው ሐረሙ ላይ ይቀንሳል ኢንሻአላህ እሺ እንደው አላህ ጋር እዛው ቁርጥ ይደረጋል ይለቃል ብያለሁ እንደው የታየኝ ከዛ እንደው ወላሂ ሀጅ አርጌ እንደመጣው እዛው ሆስፒታል ገብቼ መቼም አላህ መቼም ሰበብና ምክንያት ያስፈልገው አላህ አዎ እኔ እኮ ሐኪም ያላህ ነው ብዬ ነበር መጀመሪያውንም እኮ አዳኛም ገዳይም ሐኪም ነው እና አላህ እንደሚያነሳል ይጠረጥ ግን ዑምራውን እንትን ካልክ በኋላ እንመለስና ዑምራውን እንትን ካልክ በኋላ ሰዎች ምን አሉ እዛው አካባቢ የሰፈር ሰዎች በቃ ደስ ነው ያላቸው ማመን ተሰናቸው ሐምዛ ማለት ሱብሃንአላህ ስልክ እንደው ጆሮ የደነቆረ እንደው 10 ጊዜ ያም ሱብሃንአላህ በዚህ ባፋራ ሀገር ብትለው በውጭም ያሉት በቃ ሳልፈልግ ብር በቃ ይልኩልኛል በቃ ሳልፈልግ ሐምዛ ዋያል እንደው ጌታ ያዋላለሁኝ በቃ ለሙስሊሙ ለክርስቲያኑ አላህ ያርግላቸው እላለሁ በቃ ሰዓቱ ሲደርስ እንደዚህ ነው በቃ ያጅበኛል አንዷ ከአረብ ሀገር ደውላለኝ እግሬ እጅና እግሬ እንዲቆልም መመውላል አለ ወላሂ ቢላህ አምስት የለኝ ምን ለላከልህ አለች ግን በአላህ ይዣለሁ ጀግንነት ወኔነትን አይቼዋለሁ አለ ግን አለች ዱአ አርግልኝ አለች ያችን ሴት መቼም እንደው አላህ ካሰራን ነገር አላህ ይፍታት ነው ያልኩት ከቤት አልወጣም አለች እንዳልክልህ ምንም የለኝም አለች እኔ ብርን ያልፈልግም ግን አላህ ለሚያረጉ ክፍያ ያስፈልገው አላህ ካሰረሽ ነገር አላህ ያላቀሽ ነው ይሄን ያልኩት ወንድም እህቶችስ እስቲ ውጭ አሉ አረብ ሀገር አሉ በዚህ አሁን ከዚህ ጋር ተያይዘው አናግሩም ከዛ በፊት እንደው እስካሁን ይደውላሉ ብዬ ነበር አንዲት ጥሩ ወርቅ የምትባላት አለች ሳዳ የምትባላለ ኢሊያስ በመስለም ምክንያት ነው እነሱም ሰለምቴ ናቸው እነሱም ሰልማው እነሱ ወላጅ አባቴ ግን ወላጅ አባቴ ስጋ አባቴ እሱ ክርስቲያን እሱ ብቻ ነው ያልሰለመው እሱ አለ ሌላዎቹ ጠቅላላ ሰልመዋል እነሱ ሳልደወሉ ውጭ አልደወሉም ነበር እንደዚህ በህመሙ በመናምን አረዱም ነበር የለም እውነቱን ልንገር እኔ ውሸት አይመቸኝም እንደው እውነቱን ፍስት ነው አንድ ቀን አርገውልኝ አያውቁም በምን ብትለ በዚህ በጤናዬ ጉዳይ አሁን አላህ ጤነኛ ሆኜ እንትን ቢሉኝ ወላሂ ቢላሂ መኪና ይገዛሉኛል አሁን አረብ ሀገር ያሉ ሰዎች ግን በቃ እንደዚህ ሆኜ እህቶቼ ጋር ድብልቅ ወንድሞቼ ጋር ስል ፊታቸውን ክስክስ ያረጋው በቃ ባያዩኝ ራሱ ደስታቸው ነው እውነቱን ልንገር ወላሂ አሁን አንዳንድ ሰው እንዴት የቤትን ገበና ታወጣለህ አወጣለሁ አልዋሽም አላህ ውሸታም አይወድም እውነቱን ያየውን የደረሰበት መናገር ነው ግን አላህ ደግሞ በሰጠኝ ፈተና ላይ እኔ ላይ ያስኩት ነገር ለተሸከምኩት አንዳንዱ ፈጣሪን እንድታማረው ይገፋፋል አላይ ደርሰ እንደሆነ አላህ ጋር ይንደሃል ሳባርጉታች ያደርሳል አላህን እየመሰገንኩ ነው ተሸከምልኝ ሳትለው ያዘኝ ዘሌ ሳትለው ገና የጊዜ እንዲህ የሚላለ ታራኔ ስቃለሁ አላህ ዋል ልክ እንደዛ እንደመጀመሪያው በሆነ እስካሁን ራሴ ነገል ነበር እላለሁ ወላሂ ግን አላህ ጌታዬን ማምደና ለበሰቶኛል የሚችልም በቃ ያሚያም ቢልም አሁን አልহামዱሊላህ ማንንም እንደዚህ የሚለኝ የለም አሁን ጤነኛ እንደ ልብ ይሮጣለሁ በቃ አልহামዱሊላህ ተኛለሁ በላለሁ አልጋ ላይ ተኝቼ ማይተውኛ አቁም አላህ ወከብር ምስጋና ይገባው ሐኪሜም ዶክተሬም አላህ ነው ከነሱን ስለያስኩ ነው አላህ ይናከላመት ያኖረኝ በጣም ሲያስቸግር ሰው እንደዚህ በጣም እንትን ሲልህ
ምንም ከባባድ ውሳኔ ወሰንከው ውሳኔ የለም? ትዝ ይለኛል ማለት ነው። እሺ አንዴ የደበኩ ነገር ቢኖረኝ ማለት ነው በፊት ድሮ ነው መለስ በነበረበት ጊዜ ማለት ነው እግሬ በጣም በጣም እንትን አለና ግሪስ እቀባ ነበር ውጭ ላይ ግሪስ የመኪና ግሪስ ያንን ንጹህ ግሪስ ተቀብቼ አባቴ ፀሐይ ላይ አስመታኝ ነበር። በቃ ለዝንቡም ለምኑም እያለ እንትን ነበር ፀሐይ ላይ ሆነ እያለኝ ግሪስ ተቀብቼ ኖር ነበር። እና ይዛኔ አንድ ግሪስ ይጠቅማል ግሪሱ በቃ ያደርቀዋል ያለሰልሰዋል ብሎኝ ማለት ነው። ያንን ተቀብቼ ፀሐይ ላይ ቁጭል ነበር። ከዛ አንድ ሰው ለምን በትምህርት ቤት አይዋጣለትም እና ወደ ቦሩ ለምን ይሄ ልጅ አይሄድም እና ቶሎ እንደው እንትን ቢልለት ምናምን ተባለና እርዳታ ተሰበሰበ እኔን በእንትን እያዞሩ ማለት ነው። ከዛ ብሩም ተሰባሰበና ቦሩ ሆስፒታል እናቴ እንጀራ እናቴ ያለ ደሴ እሷ ይዛይ ትሄዳለች ቦሩ እና እዛ ደርሼ ስመጣ እግሩ ይሄ ኤሌፋንታሲስ ነው መቆረጥ አለበት ምናምን ሲሉኝ እኮ የኔ እግር ሊቆረጥ ስላቸው የኔ እግር አይቆረጥም ምናምን ብየላቸዋለሁ። አሁን ተመልሼ መጣሁ አሞክሳሲል እየወሰድኩኝ አንድ ሰው በህይወት ያረሰው መስኪዮት አለሚ ወገኖቼ እያልክ የለመንከው ገንዘብ ነው አይደለ ብሎ አለኝ። እርጥባን የጠየቅከው ገንዘብ እስቲ ብር ስጠይ ጫማቃሚ አለኝ። እንግዲህ አላህ ያሳየ ወላሂ መፈጠሬን ጠላሁ። ወገኖቼ ዛሬ ሰላልክም እንዴ አላነጠፍክም እንዴ ዛሬ ብሎ አለኝ። ወላሂ ቢላሂ ሰማይ ቢደረደር ምን ቢሰነጠቅ እቺን እግሬን አላሳይም። አላህ እንደሸፈነኝ እሱ ራሱ እንትን ይለዋል። እርዳታ ማርጉልኝ ብዬ ማልጠይቅም ብዬ ስንት አመት ያሁን በጣም ቆየ። እንደዛ ብሎ ቀስሜን ሰበረኝ። ከዛ ራሴን ላጠፋ በቃ እንተናደርኩና ገመድ እዛ ሰቅል ላጠፋ ምን ስል ከዛ አንድ ሰው እንደድንገት አላህ ብሎት ይመጣል ጫማ ሊያሰራ ሐምዛዬ የለም እንዴ ብሎ እንደድንገት ቤቴን ብርግድ አድርጎ ግብት አለ ሲገባ ከዛ ሞነ ነው ምናምን ሲለኝ እንደዚህ ነው ምናምን ሲለው በቃ ቁጭ ብሎ በቃ አጽናናኝ በጣም ስለ ነብዩ ለሁም ሰለላሁ ነብዩ ለአዩም ታሪክ ቁጭ አርጓ አጫወተኝ እንደዚህ ነው ምናምን ብሎ በቃ አጫወተኝ። ያን ውስጥ ያለውን ቁስል በቃ አውጥቼ ጣልኩት እና ይሄ ነገር ደርሶብኛል ገባ። አሁን በሚዲያ ራሱ ይሄ እንደዚህ እግሩ እየታየ ምናምን ነገር ያቺ ቁስል ልቤ ላይ ስላለሽ ማለት ነው በቃ እህቴ ራሱ ማለት ነው በቃ እንደዚህ ፎቶ እግር ይታይና በቃ እንደዚህ ሲል አልፈልግም እላለሁ። ያቺ ነገር ደርሳብኛለች በቃ አልፈልግም። በቃ አይን ያለው አላህ ነው አላህ ይመልከተኝና በቃ ከሳውዲ እንደመጣው ዶክተሮቹ ይምጡና የዛኔ ሀጂ ዑምራ ሳረግ ማያታቸው አይቀርም። ይሄ ልጅ ሀጂ ዑምራ ያርግና ቀጥታ ወደ ሆስፒታል እናስገባዋለን ብለው በቃ እንደዛላ በቃ ያስገቡኛል እንጂ እግሬን ገርጬ በሚዲያ አልታይም ብዬ ወሰንኩ ማልኩኝ። በቃ ጓደኛዬ ጋር የተጣላው በወቅት ላይ በቃ እኔ ላንተ ብዬ ነው እንደዚህ ሆንኩት እንድትድን ስለፈለኩ ነው ምናምን ስትለይ በቃ ለኔ እንደሆነም ማወኩም ሁለት ለኔ ብላ ነው እንደዚህ ሆነችው። ቢሰርቡኝስ ደግሞ መልሰው ደግሞ ይሄን ነገር አይተው ቢዘረጥጡኝስ አሁን ጥሩ አቋም ያለኝ ልጅ ቅስሜ ቢሰብሩትስ ብዬ በቃ ፎቶ አልነሳም ካሜራም ቪዲዮም አልለቅም። በቃ እንደዚህ ግለጠውና ተነሳሉኝ አልነሳም ይቅርብኝ። በቃ የራቀኝ ሰው ያ ሰው ያየ ሰው እንደሚርቀኝ እርግጠኛ ነኝ። ተሸከምልኝ ሳልለው የቀረበኝ እንደሚርቀኝ እርግጠኛ ወይ ደግሞ ዝቅ እንደሚያረጋኝ እርግጠኛ ነኝ። እኔ ቢያረግ ጉዳይ አይደለም ጤነኛ ነኝ። እግሬ እንደዚህ ይፍታታል እንደፈለኩ ቆማጣር ላይ እየተንፋቀኩ አልሄድም። ግን ያቺ የበፊቷ ቁስል ድሮስ ታመኝ የነበረሽ ቁስል ልቤ ላይ ያለች ያቺ እና ያቺ እንደዚህ ስለምትያዝ ቢል በቃ እስካሁን ይሄን ያክል አመት ራሱ በሽታዬን ደብቄ ኖርኩ በዚህ ምክንያት ነው። በቃ ኢንሻአላህ ያው ይሄንን የሚያዩ ተመልካቾቻችንም ከዛም ውጭ ያሉ በተለይ ደግሞ የሚመለከታቸው እንትን ሰዎች ይሄን ቪዲዮ አይተው የሆነ መልስ እንደሚሰጡ ተስፋ አደርጋለሁ። እስቲ ለተመልካቾች በዚሁ አጋጣሚ አንድ የምትፈልገውን ነገር በዚህ ጉዳይ ላይ እናንሳ። እሺ አንድ መልእክት አስተላልፍ። በቃ እኔ አሁን የምፈልገው ማለት ነው አላህ ከረዳኝ ሀጅ አድርጌ እንደመጣ ወደ ሆስፒታል እንዲያስገቡኝ ነው። በቃ እንደሰው አሁን የመራገጥ እንደሰው አሁን የሆነቱን ልንገርህ እንደሰው አልተማርኩም። እንደሰው በቃ የለሰው ልጅ አሁን ስሩ ነው በቃ
አንተ ግር ስር ካላማራ ማቆጥቆጥ አትችልም ስር ሲያምር ነው መጀመሪያ ከላይ ብታጌጠው ምንም ፋይዳ የለውም እና ይሄን ግሬና እንደው አንድ መላ ነገር ቢያረጉልኝ በቃ ምኞቴ እንደዛ ነው በቃ ይሄንን ቅርፍት አርጓን ሰው በቃ እንደ ጓደኞቼ በቃ ሴቱም ወንዱም የራቀኝ ተጠየፈ ሁላ ጫማ አርጌ ምናምን እንዲያውኝ ትልቅ ምኞት አለኝ ኢንሻአላህ ይሳካል አብሽር በተመሳሳይ ይሄ ነገር ተቀርፎ እዚህው መድረክ ላይ ተገናኝተን እንደምናወራ እርግጠኛ ነኝ ኢንሻአላህ ወደ ዑምራውን እንምጣ እስቲ ወደ ዑምራውን እንምጣና የዑምራ ቪዲዮ አንድ ሰርተ በጣም ቫይራል ሆኖ ከዛ በኋላ የዑምራውን አላህ እንዳልከው አድርግልኝ ያልኩትን አላህ ሳያረግልኝ ቀርቶ ያቀም ነው ያልከው አይደል እስቲ ሞመንት እንዴት ነው ሁኔታው ንገረኝ እስቲ እንዴት ልሰራ ቻልክ ቪዲዮንም መነሻው አሷናት በቃ ሁሉ ነገር ይሷናት ሁላይ እውነትና መነገር መሸም ሙስሊም ወላሂ ካለ መሸም እኔ እንዲቅርታ አርግልኝ እንደው እኔ ራሴን ያካበርኩ አይደለም እኔ አንድ ሻንጣ የዘርግፈው ወላሂ በልውበት ለኝ እኔ አንገቴ በሞት ይሻለኛል እንጂ ለገንዘብ ብያልም ግን ያላህ ጀግንነት ይቂኗልኝ አላህ ያረግልኛል ገባ አላህ ይሄን አከላመት ያኖረኝ እሱ ነው የሚገለኝ እሱ ነው የሚያሽረኝ ዶክተር ማኪሜ እሱ ነው ገባ አላህን የሆነ ነገር ጠይቄ እኮ እንደሚያሰጠኝ እርግጠኛ ነኝ ልጅቱና ሱቅ እየሸጠኝ ሐምዛናና ብላኝ ቁጭ ብዬ ነው እሷ ጋር ጭማቂ እየጠጣሁኝ የሆነ ነሽዳ በጣም በቃ የነቢ ፍቅር መሐባ ሰላለኝ እንደው ማን ከማን ያንሳል እንደው የኔ አባት ሀጅን በቃ ማኝ ነበር ሀጅዋዬ እንደው አንቱ 30 ጊዜ ሀጅ አርጉ ተብለው ነበር 25ኛው ለወደኩ እና እኔ 30 ጊዜ ሀጅ አርጌ 5 ለአንተ ሞላላል 25ኛው ላይ ደግሞ ያንቱን ድርሻን ያገኛለሁ ባንቱ ግርሰርን ይቆማለሁ ብዬ ማኝ ነበር ኢንሻአላህ አብረን ሀጅ ምንስነ ዳብረን ይላሉ አላህ ይዘንላቸውና ከመየልንገርህ ከዛ በድጋልኩና ማን ከማን ያንሳል ወላሂ ቢላሂ 3 ጊዜ ወላሂ ለአዚም 3 ጊዜ እንደው ሀጅ አረጋለሁ አልኩኝ አሁን በቅርቡ ነው ወላሂ ለአዚም ሀጅ አረጋለሁኝ ጌታ ያላህ ምንም አልጠራጠር ማን ከማን ያንሳል ብያለሁ እሷ ካሜራ እንደምታነሳ በእርግጠኝነት ነው ያልገባኝ ከዛ እንደዚህ አርጋ አንሰታኛለች ስትለቀውም ራሱን ያላየሁት እንግዲህ አንድ ሰው ነው ዞር ብሎ ያያኝ ምን ሆነቱን ልንገር ረመዳን ይጠብቁና ዘይትና ትንሽ ዱቄት ይዞ ሐምዛ ብሎ አንድ ቀን እኔ ቤት ተቆርቆራ ያቀምነቱን ነግራል ወላሂ አበይም ላሉ ባቡነ ባቢ ብላሉ ዛሬ ሀብታም ነው እየጠየቀ ያለ አንድ ቀን ሐምዛ ደናደርኩ ብሎ ቤቴን ያንኳኳሰው የለም አሁን ሁሉም ሐምዛ ይለኛል አንዳንዴ ምን እላለሁ ጌታ ያላህ ጫማ ባረግማ እንዴ ሊሆኑ ነው ቤቷን በርግጫ መተው ናኒ ሊሉ ነው እንዴ እላለሁ እኔን አልወደዱ በየው ቃራሴንና አላህን በቃ ጠይቃለሁ እንደዚህ አሁን እቺ ልጅ እንደዚህ አርጋ ባታወጣኝ ወላሂ ማለት ነው መቼም እቺ ልጅ ራሷ ትመስክር እኔ ወላሂ ማለት ነው ሙስሊም ናት ሷም አትዋሽም አንድ ሰው ዞር ብሎ ያገኘለ እውነቱን ልንገር ያም የተጠየፈው ሁላ ሐምዛ ይለኛል ያም የተጠየፈው ሁላ ሐምዛ ይላል ወላሂ አሁን ማለት ነው አላህ ትልቅ ነገር ቢሰጠኝ ምን ነው ወላሂ የነገርኩ እንኳን ሚዲያ ላይ ሊወጣ አሁን በዚህ እቺ ልጅ ነው አሁን ሚዲያ ላይ ሊወጣ ይቻልኩት አንካው በቃ ከፍት እንደው ሌላ ቢቀር እንደው ለሀገርም ለህዝብ የሚነጋገር የምለው ምን እንደሆነ ታውቃለህ መንሻዬ ቁልፍ እሷ ናት ቆይ ሲችል ባታነሳኝስ ፎቶ በሚዲያ ባትለቀው እኔ እናንተ አንገናኝ ግን እንደው አላህ ይችል ልጅ እንደው ሀጅም ባረግ ብዬ ውስጤን ጠይቀዋል ብቻዬን እዛ ሀጅ አርጌ ልብስ እንዴት ምን ይለዋል ይላል ወላሂ ምን ነው የነብዩን ሀገር የረሱልን ነገር ምን ነው እንደው ባሳየው አተላለሁ በቃ እንደዚህ ብዬ ማለት እንግዲህ እህቶቼ ወላሂ ከምሬ ነው ነገር አብሮኝ ተወለዱ ተጠይፈውኛል ውጭ ያለው አረብ ሀገር 3 አሉ አንድ ቀን ሐምዛ ብሎኛ ያቁ እንዳንተ ስኒከር ጫማ አርጌ ቢያውኛው መኪና ገዙልኝ ብላችሁ ይገዙልኛል በቃ ከልጅን በዚህ በጤናዬ ነው የወጣው ነው ነገር አለ ደግሞ ሀገር ምድሩ ይመሰክራል ይሄን ግን አንዳንድ ሰው ምሁር የሆነ ሰው እንዳንተ ሐምዛ በሽታን አዳብቆ በቃ ወጣውና ይፈንዳ በቃ ሁለቱም ነገር መድኃኒት የሚገኘው ሲነገር ነው ሲነገር ነው ግን እኔ ደግሞ በማይረባ ልብስ ነገር እየሸፈንኩኝ እስከ መቼ ሸፍነ በቃ የሆነ ነገር ግልጽ የነገርከው ነገር አንድ ነገር በቃ መፍትሄ ሊኖረው ይችላል ትለኛለች እሷ ራሱ እኔ ራሱ ወላሂ ማለት ነው በቪዲዮ እንድቀረጽ ማልፈልግም እሷ ለኔ ብላ ተንከልከላ ወላሂ እንደው 5 ሳንቲም አታገኝ
እንግዲህ አሁን እቺ ልጅ ሱቋን ዘግታን የመጣዩ ለኔ የገዛ ወንድሞች እዚህ አልተከተሉኝ እውነቱን እነግርሃለሁ። ግን እቺ ልጅ አታቀኝ አላቃ ትናንትና ነው ጓደኛ ይሆን ነው እህትና ወንድም ይሆን ነው። ግን ሱቋን ዘግታ ማንኛው ሰው ነው እንደዛ የሚያደርገው? ማንንም ማያረግም እንደዛ። ግን ለኔ ብላ እንደዛ አስተንቋለለ እናቷንም ወንድሞቿን ማያገባችሁም ብላ ሻንጧን ጠቅላላ ነው የመጣው። ግን ለምንድን ነው እኔ በቃ የኔን መሻርነትና የኔን በቃ ትልቅነት ስለፈለገኝ ነው። ስለዚህ ያው እሷም እንደው አላህ እንደው ብቻም ብዬ ልንገርህ እንደው በመውን መቼም እኔም ብዬ እኔ ዓለሙ ላይ ያሉት ውጭም ያሉትንም እስከ ህይወት ዓለም የማረሳው ማለት ነው። በቃ እሷንም እንደው አላህ ገትቶ ቢወስድልኝ ደስታዬን አልችልም። ከዛ በኋላ ወደ ህክምና ብገባ በሞትም አይቆጨኝ። ቁልፍ የመነሻዬ እሷ ናት። ገባ አሁን እናንተ አንተዋወቅም። እቺ ልጅ ባትለቀውስ ገባ ሰበቡን አደረሰች። ሰበቡን በማድረሷ የኔ ግር መዳን አሁን ኢንሻአላህ በቃ አሻረ። ግን ያሻረ ማን ነው የምለው? እሷን ነው የምለው። ሰበቡ ማናት? እሷ ናት የበተነችው። ባትበትንሳ ማንንም አያቀኝም። አንድ ሰው መጥቶ ሀምዛ ደህና አደርክ የሚለኛል። ግን አላህ ብሎ ሰበቡን በዚች ልጅ ነው። አጅሩንም ደግሞ አላህ ሁሉም ሀምዛ ሲለኝ የነበረው በዚች በልጅቱ ነው። ከዛ ዑምራ ወዲያው እንትኑን አገኘ። በስንት ቪዲዮ እንደተሰራ በስንተኛው ቀን ነው? እኔ ሁሉም ሀጅ ታረጋለህ። ምንም ማቀው ነገር የለኝም። እሷንም እንግዳኔ ማንበብ መጻፍ አልችልም። አላህ እንደሚያቀው በዚሁ በጤናዬ ጉዳይ ማለት ነው። ወላሂ ከምሬን እምልህ በቃ ቴክስት ምንም የሆነ ነገር ሲላክ እሷ እንደ እህትም በቃ እንደ ወንድምም እየሆነች በቃ እንደዚህ እንደዚህ ተብላ ትለኛለች፣ ትከታተልኛለች። በእሷ እንትን ነው ትደምለው ያለው። እንደገና አሁን እንዴት እየሆነ ነው አሁን ዑምራ? ከ20 እስከ 30 ሐምሌ ውስጥ መጀመሪያ መዲናን ስረግጥ ምንድን ነው ምን ይመስልሃል? ምን አይነት ስሜት የሚሰማ ይመስላል? አረዛው ደርሼ እንደው እናውራ። እኔስ እንደው ይከብዳል። ይከብዳል። ይሄ ነው ብዬ በተነፈስ ገና ለገና 10 ሚሊዮን ይመጣል ተብሎ ይታለ ሲመጣ ነግርሃለሁ አላቸው እነዛ ሰው። ገና ሳላገኝ እዛ ሆኛ አላህ እሱ እንደሚያገረኝ እስቲ የረሱሉ መሐባ ግለጽልኝ እስቲ። በቃ የነቢ መሐባ ምነግርህ ነገር እንግዲህ አሊሞቹም እርግጠኛ ነኝ ይመሰክራሉ። ይሄን ድምጽ ሰምተው ማለት ነው። ሐቂቃ ረሱልን የሚያፈቅር ሰው አላህ ዱንያ ሰጠኝ ብሎ የፈለገ ነገር ጌታውን አይለምንም። ሀብትም ስጠኝ አይልም። የፈለቀ ፎቅ እዚህ ቢደረደር በዚህ በማዳበሪያ ገንዘብ ቢዘረግፎ ለምን እዚችን ያክል አይደንቀውም። የነቢ ፍቅር ማለት ነው። ምን ብዬ ልንገርህ? ሁሉም ነገር የሚበላ ሁሉ ያስጠላሃል። ምንም ሁሉ ጊዜ እነሱ በተነሱ ቁጥር እንዳቦልቡና እዚህ ልብ ውስጥ ይገነፍላል። እንደዚህ በቃ እሳቸውን ያሰብ ዝም ብለህ በቃ ማልቀስ ነው። ሁሉ ነገር ያስጠላሃል። በቃ ብቻ ምን ብዬ ልንገርህ? በቃ ላንተ ይሄ ነገር ምናምን እንደምንም አይቆጥርህም። በቃ ገባ እንደ ቆሻሻ ነገርና አርገህ የምታየው ይዝችን አከል በቃ ምንም አይደንቅህም። አላህ እንደሞ ሀብት ስጠኝ ብለህ ፈለጋ አትጠይቀው። ምን ጊዜ የምታስበው በልብህ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ነው። ምን አሁን ምን ላይ ነው ያለው? ኑሮህስ እንዴት ነው? እንደው ምንም የለም። በቃ አሁን በእናንተ ስተነሳ ነው የመጣሁት ወላሂ ማለት ነው። በቃ አመበለው አጥቼ ጾሜን ማድረብ ወቅታው እውነቱን ልንገር ወላሂ በፊት ሊስትሮ ሰራ ነበር። አሁን ግን በቃ መስራት እንትን አለኝ። ቤንዚል ነበር የምሰራው። ቤንዚል ደህና ወረት እየሰራሁ ነበር። እዛ በቃ መቀኛ ምናምን በዛብኝ አንዳንድ ነገር በቃ ሲሆንብኝ በቃ ቆንኩ። ጥሩ ላይ ነበርኩ። በጀሪካን እያመጣሁ ኃላፊ አግዳሙ እነዚህ ባለባጃጆቹ እንደ ያ ልጅ ተጠቀም እያሉ አንዳንዶች ራሱ ፖሊሶቹ በቃ ያሳዘንኳቸው ይሄ ልጅ እንደዚህ ነው መንቀሳቀስ አይችልም እቺን እየሸጠ ይብላ እያሉ ያዝናሉ። ሰው ናቸውና በቃ በሃይላንድ እየቆጠርኩ በጀሪካን እያመጣሁ እዛች ድልድዋ ስር ቁጭ እያረኩ ሸጥ ነበር። አሁን በቃ እሸጥ ነበር። ወንዙ ስር ግን ውሃ አስቸግረም? ኧረ ምን ወንዙ ሽታውም ያቀባጅራል። በሽታም ነው። አሁን እዛ ግድ ሆኖብኝ ነው። አሁን ከዛ እንደው ያችን ወይ ሱቅ ነገር አድርጌ ሌላ እንደው አላህ ቤት ቢሰጠኝ ማለት ነው። ግድ ሆኖብኝ ነው አሁን እዛ መተኛው። ወላሂ ማደርስ አልፈልግ። በቃ ሁሉም ቆሻሻውን አጠራቅሞ አምጥቶ እኔ ላይ የሚደፈው በዛ በጀርባ ተዋተልም መቼም ምን አገባህ ብሎ ይገለም ሰበብ አድርጎ አላህ ደግሞ ቤትም በቃ አሁን የምፈልገው በቃ ካጅ እንደመጣሁ ማለት ነው። እንደው ጌታዬን አላህ የምጠይቀው ማለት ነው። አቅም ያለው እሱ ጉልበትም ያለው እሱ ነው። ማንም አቅም ያለው የለም። ሰበቡ ደግሞ ሰው ነው።
በቃ ከሀጅ እንደመጣ ይሄን ነገር እንዲያነሱልኝ ነው። ይሄን አንስተውልኝ በቃ ራሴ ህይወት በቃ ጥሩ ኑሮ ቤትም እንዲሰጡኝ በቃ ህይወቴ እንዲስተካከል ጥሩ አላማ አለ ይገባ ኢንሻአላህ ያ ነገር እንዲሆንልኝ ነው። የሰው ልጅ ካለለው እውነቱን ልንገር ዝቅ ያለ ነው። እውነቱን ልንገር እኔ እዚህ ሚዲያ ላይ ስመጣ እኔ እየለመንኩ አይደለም። በቃ አላህ ያረግልኛል ምንም ጥሩጥር ነገር አለ 3 ጊዜ ድፍንፍና አድርጌ የምነግርህ ነገር በቃ ከህዝቡን ከማንም አልከጅም። አላህ አለምንም ጥርጥር ያረግልኛል። በቃ ገባ እንደሚያሽረኝ እርግጠኛ ነኝ። ቤትም እንደሚሰጠኝ እርግጠኛ ነኝ። ከማንም በላይ እንደምሆን እርግጠኛ ነኝ። አላህ ደግሞ ፈተና አብቅቷል የሚል በወቅት ይመስለኛል። አሁን በቃ ጊዜው ማለት ነው። ጊዜው ሲደርስ እንደዚህ ነው አላህ የሚያደርገው። ይሄን ያክል አመት ራሴን ሸሽጌያለሁ። ከዚህ በኋላ ደግሞ እኔ ራሴን ደግሞ መሸሸግ አልችልም ኢንሻአላህ። አይ መሸሸግ በቃ የሚልበት ጊዜ ነው አላህ ይሆናል ብዬ አስባለሁ። እንግዲህ ተመልካቾቻችን ይሄንን ቪዲዮ የምትመለከቱ ሰዎችም ይሁን የሚመለከታችሁ አካላት በተለይ ደግሞ ሀምዛን በትብብር ተባብረን ሀምዛን በተለይ ደግሞ ሕክምናውም ዘርፊውን ያላችሁ ሰዎች የሚዲያ ባለሙያዎችም ይሁን ሀምዛን ካለበት ከዚህ ነገር እንደምናወጣ በአላህ ፍቃድ ተስፋ አደርጋለሁ። እጅግ በጣም ምን ችለውን ትብብር እናደርጋለን በኢድኒላህ አልከሪም። አላህ ደግሞ ሁን ያለው ነገር ከመሆን ሊያስቆመው የሚችል ነገር ምንም የለም ኢንሻአላህ። የመጨረሻ መልእክት ካለ ለተመልካቾች እናስተላልፍ። ምንድነው መልእክት? መልእክቴ በቃ ጠቅላላ ሁሉንም በቃ ወዳቸዋለሁ። ላደረጉልኝ እዚህ ደረጃ በስልክም ራሱ የሚያበረታቱኛሉ። እስካሁን መጥፎ ነገር አላየሁም። ያም ሀምዛ እያለ ራሱ እስካሁንም ራሱ እንደዚህ መቆየት ራሱ ብሎ ይናደዳሉ። ሲሆን ቶሎ ቀደም ብለ ነበር እንትን ማለት በህይወትም ራሱ ያለው ማይመስላቸውም አንዳንዶች። አሁን እኔ ጓደኞች ስራ ይዘዋል እና ይደርሰዋል በህይወት እንዳለውም እንትን አይላቸው። በቃ የኔ ትልቅነት የኔ ማደግ በቃ ትንሽ ትልቁ ሁላ ማለት ነው ሁሉም ይወደዋል ይፈልገዋል። በቃ ለኔ ክፋት የሚያስብ የለም። ሁሉም በቃ አይዞ ነው በቃ በእንት በስልክም ራሱ የሚጽፉልኝ በቃ አይዞ አብሽር ጥሩ ነገርም በቃ የሚቸግርህን ነገር ጠይቅ ነው በቃ ምን ብዬ ልንገርህ የድሮ እና ያሁን ወቅት ይለያያል። በቃ ፍቅር ናቸው በቃ እንትን ናቸው ወላሂ መቼም ጀዛቸውን አላህ ይክፈለው ነው የምለው። በእነሱ ነው እዚህ ደረጃ ያደረስኩት። ስለዚህ ምስጋና ለሁሉም ነው ለሁሉም እንደ ሙስሊም ክርስቲያን እንደ ዓለሙ ላይ ያሉትን አረብ ሀገር ያሉትን ሁላ ዱዓ አድርጉልኝ ያሉኝ ሁላ አላህ ማይቸው ይፈርጃቸው ወላሂ አላህ በቃ እንደው ሀምዛ ሆነልን ብሎ ማለት ነው። እኔ እንዲያመሰግኑኝ አልፈልግም። ይቅርታ አድርግልኝ። የሚመሰገነው እሱ ጀሊሉ ነውና እሱም ብቻ እንዲያመሰግኑልኝ ነው ፈልገው። እኔ በመሰገን ባልመሰገን እኔ የምለው እሱም ብቻ አላህን ካመሰግኑኝ ውስጤ ይረካል ደስ ይለኛል። አድራጊው እሱ ነው ያረገው። እኔ ግን ሰበቡን አደረስኩኝ። አላህ ዓለሙ ላይ ያሉትን አላህ ያርግላቸው የንያቸው የደገፉኝም በገንዘብም ራሱ በአካውንቴ ያስገባ አልፈልግም ያልኳቸው አይቻልም ያሉ ሳውድ በግድ ያስገባሉ። በቃ አልፈልግም ያልኩላህ ከውጭም ከአረብ ሀገር በቃ እኔ አልፈልግም ያልኩኝ አይቻልም። ያንተን ደስታ ያንተን ሳቅ ነው ምፈላ አንተ ብቻ ዱዓ አድርግ ነው። እነዛን ሁሉ አሁን አላህ የንያቸውን አላህ ያርግላቸው የቀልባቸው የሙስሊሙንም የክርስቲያኑንም ወላሂ መልእክቴ ነው። አዎ በቃ አላህ ሀገርና ሰላም አድርጎ አላህ እንደዚህ ወፍቃቸው። በቃ እንግዲህ ሀምዛ እዚህ ድረስ መጥቶ ያስተላለፈው መልእክት እንደሰማችሁት ነው። የነበረውንም ቆይታ በተለይ ደግሞ በቲክቶክ እና በአንዳንድ ፕላትፎርሞች ላይ የነበረውን ነገር እንዳጫወተን ነው ማለት ነው። ቻናላችንን ሰብስክራይብ እያደረጋችሁ ሼር እያደረጋችሁ ለብዙዎች እንዲደርስ እንድታደርጉ እየመከርኩኝ እኔ ሙባረክ ከማል በሚቀጥለው ሳምንት ከሌላ እንግዳ ጋር መመለስ ይሆናል። እስከዛው ድረስ ቆንጆ ሳምንት እንዲሆንላችሁ እመኛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።